የወላይታ ዞን ምክትል አስተዳዳሪ ና የወላይታ ሶዶ ዩኒቨርሲቲ ኮምፕረንሲቭ ስፔሻላይዝድ ሆስፒታል ቦርድ ሰብሳቢ አቶ መስፍን ዳዊት ከመጀመሪያው ሩብ ግምገማ መነሻነት የተሻሻሉ ነገሮች መመልከታቸውን ገልጸው የዞን መንግስት በዞን ደረጃ መፈታት ያለባቸውን ለቀጣይ ጊዜ የቤት ስራ ወስዶ እንደሚሄድ ተናግረዋል ከዚህ በፊት የጨቅላ ህጻናት ድንገተኛ ክፍል አልነበረም ከዚህ የተነሳ ህጻናቶች ሲመጡ ሪፈር ለአዲስ አበባና ወደ ሌላ ቦታ ይደረጋል አሁን የህጻናት ቀዶ ጥገና ክፍል ተዘጋጅቶ ማቴሪያል በሙሉ ተሟልቶ ስፔሻሊስት ዶክተር ተቀጥሮ ስራ ጀምሩ የባለሙያዎች አገልግሎት አሰጣጥ መሻሻሉን ና የደንበኞች እርካታ ከፍ ማለቱን የተናገሩት አቶ መስፍን ዳዊት በሆስፒታሉ የሚታየውን ሌብነት ከማስቀረት አንጻር ችግር የፈጸሙ ግለሰቦች ውሳኔ እስኪሰጥ ድረስ መታገልና የህዝቡ ግንናን ማሳየት ይገባል ብለዋል የወላይታ ሶዶ ዩኒቨርሲቲ ኮምፕሬንሲቭ ስፔሻላይድ ሆስፒታል የ2015 በጀት አመት ሁለተኛ ሩብ አመት እቅድ አፈጻጸም ሪፖርት ለቦርዱ ቀርቦ ሰፋ ያለ ውይይት መካሄዱን የጠቀሱት በምክትል ፕሬዚዳንት ማዕረግ የጤና ሳይንስና ህክምና ኮሌጅ ቺፍ ኤክስኪቲቭ ዳይሬክተር ዶክተር የሚኖር ወኪል ወልዴ በአጭር ጊዜ ተቋማዊ አንድነት አንድነትና ቅንጅት ጎልቶ ተስፋ ሰጪና ይበል የሚያሰኝ አገልግሎት በተቋሙ መስተዋሉን ገልጸዋል የማስተዳደር አቅምን ከፍ በማድረግ በሆስፒታሉ እየታየ ያለውን የታካሚ መጨናነቅ መቀነስ እንደሚችሉም ገልጸዋል የሚጠበቅበትን ያክል ወደፊት ፊቱ አድርገ እንዳንቀሳቀስ የሚያደርጉ ማነቀ ለሆስፒታሉ እድገት አንዳንድ የህክምና መገልገያ መሳሪያዎችን መድኃኒቶችን ከማሟላት አንጻር እጅግ በጣም ክፍተት እየፈጠሩ የመልካም አስተዳደር ችግር የሚመስሉ ነገሮችንም በተቻለ መጠን ለመድፈን ሌብነትንና ክራይ ሰብሳቢነትን እየተከላከልን ግን ጉዳይ ውስጥ የገቡትን ሰዎች በህግአግባብ እየጠየቅን በዲሲፕሊንም እየጠየቅን ያለንበት ሁኔታ ነው ያለው የወላይታ አስወዶ ከተማ ከንቲባ አቶ ተመስገን አለማየው በበኩላቸው ከሆስፒታሉ ሰራተኞች መኖሪያ ቤት ግንባታና የቦታ ዝግጅት በአጭር ጊዜ ውስጥ ምላሽ እንደሚሰጥም ከንቲባ ተገንዝበው ተናግረዋል የወላይታ ሶዶ ዩኒቨርሲቲ ኮምፕሬንሲቭ ስፔሻላይዝድ ሆስፒታል የቦርድ አባል አቶ ሰይፍ ለታ ሆስፒታሉ አሁን የሚሰጠውን አገልግሎት በተሻለ ደረጃ ከፍ ለማድረግ ከተለያዩ ባለድርሻ አካላት ጋር በቁርጠኝነት መስራት እንደሚገባ ተናግረዋል የጤና መድህን ክፍያም በተገቢው መንገድ በመፈጸም ና ለሆስፒታሉ ገቢ በማድረግ የመድኃኒት አቅርቦት ችግርን በመፍታት ረገድ ሁሉም የድርሻውን መወጣት አለበት ብለዋል የሆስፒታሉን የ2015 በጀት አመት የሁለተኛ ሩብ አመት እቅድ አፈጻጸም የገመገሙት የቦርድ አባላቱ አጠቃላይ የሆስፒታሉን አገልግሎት ተዟዙረው ተመልክተዋል ሲል የዘገበው የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው